ያበረከቱ
ነው ኦ እግዚአብሔር ያክብርልን ምን አለ መሰላችሁ የተክርስቲያናችን ሁሉ ነገር አላ አረ በዛ ጋ እንደው ትንሽ የምታወሩትን ተውትና አዳምጡና ግሩም ነገር ነው የተክርስቲያናችን ለነገስታት ለመኳንንት ለሹማምን ለጳጳሳት ለሊቃውንት ለሙሽሮች ለሁሉም የምታቀርበው ነገር አለ ይህም ደግሞ ቅኔ ይባላል ቅኔው በሁለት ይከፈላል በግዕዝም በአማርኛ እስኪ እንደው ለተከበሩት ጋዲ ባርከን አንድ ጉባኤ ቃና አማርኛ ቅኔ ላቀርብላችሁ ስለሆነ አጨብጭቡ ስላችሁ ታጨበጭባላችሁ ቅኔው እንዲህ ይላል ጋዲ ባርከን ክቡር በተገኘህ ጊዜ አሁን እንኳን ስኛ ተደሰተች እኮ ምድራችን ጋዲ ባርከን ክቡር በተገኘህ ጊዜ አሁን እንኳን ስኛ ተደሰተች እኮ ምድራችን ዛምላኬ የጠላታችን ጦር በተነሳብን ጊዜ በጽባት እንደተነሳ በጽባት ጠለኸዋልና ወደ ታች ጠለኸዋልና ቀጥቀጣት ቀጥቀጣት የጠላታችንን ጦር ነው ወደ ታች ጠለኸዋልና ቀጥቀጣት ቀጥቀጣት ስለዚህ ጽራህ ህቡር የእስራኤል አምላክ ይባር አረሞቃሩ የእስራኤል አምላክ ይባርክ ነው አሜን እዚህ በመቃጠል ወደ መጋቢያችን ወስዳችሁ አው ንግግር ታደርጋላችሁ ከዚህ በመቃጠል ወደ ብፁዕ አባታችን ወስዳችሁና ብፁዕ አባታችን ደግሞ ቃለ ምዕዳን ሰጥተው እንግዶቻችንን የሚጋብዟቸው ይኖራል እናዳም የተከበሩ ጋዲን ይባርከኝ በእስራኤል የደህንነት ሚኒስቴር እግዚአብሔር አምላካችን ወድና ፈቅዶ በዛሬ ዕለት በመካከላችን ተገኝተው ስላዩን ስለጎበኙን ስላጽናኑን ለላከ ምስጋና ሰው ሲግር ሲገጥመው መከራ ሲገጥመው የሚጽናናው የሚታገዘው የሚረዳው ከእግዚአብሔር በታች በሰው እንደመሆኑ እናውቃለን። በዚሁ ምክንያት እርሱም ስላደረጉልን የላቀ የከበረ እርዳታ እገዛ ከልብ አሁንም ለማመስገን እፈልጋለሁ። እግዚአብሔር ረጅም እድሜና ጤና እንዲሰጥልኝ እመኛለሁ። የምናገረው በዚህ አካባቢ አሁን የቆሙትን ምዕመናን ወክዬ ገዳሙን ወክዬ ስለሆነ እንግዲህ ምስጋና ይድረሰዎት እላለሁ። በሌላ ጊዜ ደግሞ ሰፋ ባለመልኩ መርሃ ግብር ይዘን ብዙ ነገር እንደምንወያይ ተስፋ አድርጋለሁ። ለአሁኑ ለዚህ ይበቃኛል። አመሰግናለሁ።
ቆም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የኢየሩሳሌም ገዳማት ጳጳስ ይሁን በሀገረ እስራኤል የሀገር ደህንነት ምክትል ሚኒስትር የተከበሩ አቶ ጋሊ ይባርከኝ ዛሬ የትንሣኤን በዓል ለማክበር በዚህ የተሰበሰባችሁ አበው መነኮሳት መዘምራን ምዕመናን በሙሉ እንኳን አደረሳችሁ። በዛሬው ዕለት ይህ በዓል በምናከብርበት ወቅት በመካከላችን ተገኝተው አይዟችሁ ወገኖቼ ከጎናችሁ ነኝ ለማለት እንኳን አደረሳችሁ ለማለት የሚያስቸግረን ነገር ሁሉ የሚያግዙን ወገኖቻችን አለኝታ የሚሆኑን ሁሉ ወገኖቻችን ወክለው አቶ ጋሊ ይባርከኝ ከመካከላችን አሉ። አቶ ጋሊ ይባርከኝ የእስራኤል ፓርላማ የክነሴት አባል ናቸው። በዛሬው ዕለት በመካከላችን የተገኙት ሀገረ እስራኤል መንግስተ እስራኤልን ወክለው እንደገና ደግሞ በትውልድ ኢትዮጵያዊ በመሆናቸው እኛን ወገኖቻቸውን ለማየት ከወገኖቻቸው ጋር ከጎናችሁ ነን ለማለት የመጡት እኔም እዚህ ያላችሁ ወገኖችንም ቤተክርስቲያናችንን ግንባታችንን በመወከል እግዚአብሔር ይስጥልን እግዚአብሔር ያክብርልን እላለሁ። በጣም ብዙ ስራ አላቸው አላቸው የተጣበበ መርሃ ግብር ከእናንተ ጋር ቢያንስ የተወሰኑ ደቂቃዎች መካከላችሁ ይገኛሉ ብለው ለመጡ አክብረው መካከላችን ስለተገኙ ያመሰግናለሁ። መልእክት እንዲያስተላልፉ እጋብዛለሁ። እንዴት ዋላችሁ? ከበሩ አባታችን ጳጳስ አቡነ ያዕቆብ፣ ክቡር አምባሳደር አቶ ረታለሙ፣ እዚህ ያላችሁት የክርስትና ሃይማኖት ተከታዮች በሙሉ እንኳን ለዚህ ዓመት በዓል አደረሳችሁ። ይህን ሁላ ምስጋና ምርቃን አይገባኝም ማለት እግዚአብሔር የሰራው ስራ ስለሆነ ሁላችን የእግዚአብሔር መሳሪያዎች ነን። እኔ ያው ቤተ እስራኤል ነኝ፣ የእስራኤል ሃይማኖት ተከታይ ነኝ። ቅድስት ኢየሩሳሌም ወደዚህ ሀገር ስንመጣም ከዛ ከመምጣታችን በፊት ግን አባቶቻችን ቅድመ አያቶቻችን በእስራኤል ሃይማኖታቸው ኢትዮጵያ ኑረው ለኢትዮጵያ ሕዝብ እንደ ሕዝቡ አብረው ኑረው ጦር ሲመጣ ተዋግተው ሰላም ሲሆን አብረው በሰላም የነበሩ የነዛ የልጅ ልጅ ልጆች ነን እስራኤል ሀገር ያለ ነው። እግዚአብሔር እኛ በተለያዩ አጋጣሚዎችም ተናግሬያቸዋለሁ። ቤተ እስራኤሎች ኢትዮጵያን ለቀን የመጣንበት ሃይማኖት ብቻ ሆኖ እንጂ ተሰደን ተርበን ወይም ኢትዮጵያን ስላልፈለግናት አይደለም እና ሃይማኖቱ የእግዚአብሔር ትእዛዝ የነቢያቶች ትንቢት ደርሶ እበትናችኋለሁ ሰበስባችኋለሁ እንዳለው የእስራኤል ልጆችን እግዚአብሔር ሰብስቦን ከዚህ ስላደረሰን እኔም በአሁኑ ሰዓት የእግዚአብሔር የእስራኤል አምላክ ይህን ህዝብ ስንት ችግር አልፎ እችን ምድር እግዚአብሔር የፈቀደለትን ስለሰጠ የእስራኤል መቋቋም እግዚአብሔር መኖሩን የሚመሰክር ነው፣ ታምር ትንግርት ነው። እኔም እዚህ ያለሁት በአባቶች በቤተ እስራኤሎች በእስራኤል ይሁዲ ዘር ስም በእስራኤል መንግስት ስላለሁኝ በእነሱም ስም ነው አሁን ይህን ለኢትዮጵያ ህዝብ በሙሉ እንኳን ለዚህ ያደረሳችሁ ብዬ የምናገረው። አሁንም የመጣሁት ይህን አጋጣሚ ተጠቅሜ እዚህ አካባቢ ያላችሁትን የመጣችሁትን በሙሉ ደህንነታችሁን ለማየት ይሄ አመት በዓል በስነ ስርዓት በሰላም እንድታልፉት ነው የመጣንበት። ዛሬ ብዙ ስራ ነው የነበረ እንደምታውቁት። ያው የክርስትና ሃይማኖት ተከታዮች
ፈረንጆቹ በተጋጁ አገርን የመጡ ቅድም ኢየሩሳሌም የነበረ ነው ያንን ሁሉ ማለትም ግን ከዚህ መጥቼ መታየት አለብኝ በማለት ምን አልባት እግዚአብሔር ያገናኘን ለሰላም እንዲሆን ስለሚሆን እግዚአብሔር የፈጠረው በሙሉ ለሰላም ነው ይያምናለሁ። እዚህም ደግሞ ሰላም ሰፍሮበት እናንተ በደህና ከቤተሰባችሁ ጋር ምትገናኙ ባለሙሉ ተስፋ ነኝ። ይህን አጋጣሚ ተጠቅሜ ለኢትዮጵያን ህዝብ በሙሉ ኢትዮጵያ ላሉትን በዓለም ላሉትን እንኳን ለዚህ አመት አደረሳችሁ እያልኩኝ እስራኤል ሀገራችን የዲሞክራሲ ሀገር ማንኛውም በሃይማኖቱ ጸንቶ የሚኖር የሃይማኖት ተጽዕኖ የሌለባት ሀገር ናት። ከዚህ ሀገር የክርስትና ሃይማኖት የሚከተላለ፣ የሙስሊም ሃይማኖት የሚከተላለ፣ የህንድዝም ይከተላለ፣ የተለያዩ ሃይማኖት የሚከተላለ። ምንም አገሪቱ የእስራኤል ሀገር ሆና በእስራኤል ሃይማኖት ብትመራም አገሪቱ በመሰረት ግን የሃይማኖት ነፃ ስላለ ከዚህም ሁሉ ይህ ወር እንዳጋጣሚ ሆኖ የብዙ ሃይማኖት ተከታዮች ትልቅ ወር ነው። ለምሳሌ ይህ ወር ለሙስሊም ሃይማኖት ተከታዮች ራማዳን ነው። ይህንም አጋጣሚ ተጠቅሜ ለኢትዮጵያ ሙስሊሞች የራማዳን ካሪም እያልኩኝ ለኢትዮጵያ ክርሞ ሰው ይበለን እያልኩኝ አሁንም የመጣሁበት አንዳንድ ነገር ስለሰማሁ ይህም አልፎ በሰላም ከቤታችሁ እንድትገቡ ባለሙሉ ተስፋ ነኝ። በእስራኤል መንግስትም ደግሞ ወክሎ እዚህ ላስቀመጠኝ የእስራኤል አምላክ ዙፋኑን ከእስራኤል ንጉስ አያወርደው እያልኩኝ እዚህም ደግሞ በአጋጣሚ እዚህ ላይ ፖሊሶቼ ከዚህ ስላሉት ለሚተባበሩት ሾትረ ሚሽተረት እስራኤል ኮላካቦድ ተዳራ ባላካል ስለተናገራቸው ኢትዮጵያ ተበጋት ከገፎ መ